ሎዛ አበራን ነው በስልክ ያገኘነው ለተሞሸር መሆኑን ስለሰማን ማለት ነው። ሎዛ እንደምን አለሽ? እንደምን ቆያችሁ? ሰላም ናችሁ? አለን። ብዙ ከግር ኳስ የራኩነኝና አንዳንድ ነገሮችን ስናገር ከሳትኩኝ ታርሚኛለሽ። ምንም ችግር። እንኳን ደስ አለሽ ብያለሁኝ በቅድሚያ። በጣም ደስ ብሎኛል። እንኳን አብሮ ደስ አለን። ጎጆ ለመቀለስ ተዘጋጅተሻል ተሞሸሪና እንዴት ያለ ስሜት አለው? ከሱ ልጀምር። ያ በጣም ነው ደስ ያለኝ። ደስ ብሎኛል ማለት ማንም ሰው በተለይ ሴት ስትሆን እንደዚህ አይነት ነገር በጣም ደስ የሚለው። ስለዚህ እኔም በጣም ደስ ብሎኛል። ለዚህ ስላደረሰኝ በጣም ነው ደስ ያለኝ። ሆድሽን ባርባር ይለዋል ሙሽራ ባህሪው ነው ይባላል። እንዴ ነው አሁን ከቤተሰብ ወይም ከእናንተ አባት ትወጥ የራስን ህይወት የምትመሰርትበት ስለሆነ አዲስ ነገር ስለሚሆን እንዶ የበፊቱን ነገር ለማድረግ አታስቡና ከፋሚሊ መውጣትና ያ የተለመደ ነገር ነው። አዎ በጣም ደስ ይላል። ባለቤትሽን ተዋውቀው። ማን ይባላል? ስሙ ዮሐንስ ፍቃዱ ይባላል። እሺ። የኮንስትራክሽን ባለሙያ ነው። ኦ ስለዚህ የተለየ ነው ሁለታችሁም ያላችሁበት ሙያ? የተለያየ ነው። ምን ያህል ጊዜ በጓደኝነት ቆያችሁ? እንዲሁም ለሙያው ያለውን ሐሳብ ብትነግሪን ደስ ይለናል። እግር ኳስ ተጫዋች ነሽ፣ ከዛ ባለፈ ሱ የኮንስትራክሽን ሙያ ላይ ነው የሚገኘውና እንዴት ተዋወቃችሁ? ስቴዲየም ገባሱ? ያ አዎ እና ለመናገር እኔ ሐዋሳ ከነማ ያለው ነው ከሱ ጋር ማለት እኔ ሐዋሳ ከነማ ስጫወት እሱ የአዲስ አበባ ልጅ ነው ለስራ ሐዋሳ ሄዶ ነበር። እሺ። ዛ እግር ኳስ የሴቶችን እያየ በአጋጣሚ ዛ ነው ያየኝ እና ከዛ በኋላ ያው አድናቂም ስለነበረ በዛ ተግባባን። ቀስ ያለን ያው ለዚህ በቅተናል። ኦልሞስት አሁን አምስተኛ መጨረሻን ስድስተኛ አመታችን ላይ ነው እየተጋባን ያለነው። አዎ በጣም ደስ ይላል። እግር ኳስ በጣም ይወዳል ማለት ነው? አዎ በጣም ይወዳል። በጣም ስሜታዊ ነው ኳስ ምናምን ሲያይ። እሺ። ሁሉንም ጨዋታዎችን መጥቷል። የኛ የሴቶችን ብቻ ሳይሆን እኔ የምጫወትበትን ብቻ ሳይሆን ሌሎችም የሴቶችን ክለብ የመጣ በጣም ይወዳል። በፊትም ኳስ ተጫዋች ሆኖ ስላሳለፈ ለዛ ኳስ ይወዳል። ስለዚህ የሱን የኳስ ተጫዋች ያለ መሆንና ፍቅሩንም ጭምር ባንቺ ይወጣል ማለት ነው ግብ ስታስቆጥሪ? ልክ ነው። አይ በጣም ደስ ይላል። ሰርጉ እሁድ ነው እንደሰማሁት ከሆነ? አዎ በኮቪድ ዘመን ሰርግ እንዴት ያለ ስሜት አለው? አሁን መሰባሰብ አይጠይቅም ጊዜውና እንዴት ነው የሚያልፈው? ምን ያህል ተዘጋጅታችኋል? ምን ምን ፕሮግራም ይኖረዋል? ያ ፕሮግራሙ እንዳልከውም ከጊዜው አንጻር የሰፋ አይደለም። ምክንያቱም በሽታው እየተሰራጨ ያለበት ሁኔታም ሀገሪቷም ካለችበት ሁኔታ አንጻር እኛም ይሄንን በማሰብ ቀለል አድርገን በቤተክርስቲያን የቃል ኪዳን ስነ ስርዓት የቀለበት ስነ ስርዓት ብቻ ነው የሚሆነው። ቤተሰቦቻችን የቅርብ ጓደኞቻችን በተገኙበት። ስለዚህ ጊዜውና ሁኔታውን በማሰብ ነው እኛም ፕሮግራሙን እናደርጋለን። በጣም ደስ ይላል። ሚዜ ተመርጧል ወይስ እናንተ ብቻ ናችሁ? አሉ ማለት እንዳልኩትም በጣም ሰፊ አይደለም። እነዚህ የኛ ቤተሰቦች ባሉበት ብቻ ነው የሚደረግ። በጣም ደስ ይላል። ለማንኛውም መሞሸርሽን ሰምተን ነው እኛ የደወልነው። እግር ኳስስ እንዴት ይሆናል? ማልታ በርኪርካር ላይ ጥሩ ግብ አስቆጣ። አዎ በርኪርካራ ስሙ ትንሽ ከምደል ጥሩ ግብ አስቆጣሪ ነበርሽ እንደማቀው እና ደግሞ መሃል ላይ ኮቪድ አቋረጠው እንጂ ዋንጫም ሁላ ምትወስዱበት አጋጣሚ ነበር አይደለ? ካልተሳሳትኩኝ። አዎ። እና እሱ ሻምፒዮን ሆነናል። እሱስ እንዴት ነው የሚሆነው? ከትዳሩ በኋላ እግር ኳሱ ላይ ያለሽ ተሳትፎ እንዴት ያለ መልክ ይኖረዋል? ሎዛ ያው እኔ እንደማስበው ከሆነ ይሄ ነገር ስራዬን ያስቆማል ብዬ አላስብም። ሁላችንም ቢሆን የራሳችን ሙያ አለን። ስለዚህ በዚህ ሙያ ውስጥ እኔም ስራዬን እቀጥላለሁ ብዬ ነው የማስበው። ማግባት ደግሞ ሌላ ኃላፊነት ነው። እሱን ኃላፊነቴን እየተወጣሁኝ እግር ኳስንም ደግሞ ስራዬ ስለሆነ የምወደው ስለሆነ ገና ብዙ መስራት የሚጠበቅብኝ ነገር ስላለ በስራዬ ላይ ነው የምቀጥለው። የትዳሩም ስራውም ጎን ለጎን እንደ ጸባዩ ይስተናገዳል ነው የምትይው? በጣም ጥሩ። ሌሎች ክለቦች ጥሩ አጥቂናትና ወደ
በተለያዩ ቦታዎች ላይ ሻገረብላ ለመጫወት በበርካታ እግር ኳስን በሚወዱ ኤጀንቶቹላ ከሚፈልጉት መሃል ነሽ እዚህ ሀገር እንደማቀውና ምን አዳዲስ ነገሮች አሉ? ማልታ ነው የምትቀጥዩ ከዚህ በኋላ ወይስ የተጀማመሩ ነገሮች ይኖራሉ? ያው እንግዲህ አሁን አዳዲስ እይታዎች ይኖሩኛል ብዬ አስባለሁ። ያንደ ኳስ ተጫዋች የተሻለ ነገርና የተሻለ ቦታ ያስባል ሁሉም ሰው። ስለዚህ እነዚህን በማሰብ በጣም ጥሩ። ለማንኛውም መልካም ጋብቻ ላንቺም ለባለቤትሽም እንዲሆን እንመኛለን። እኛ እንግዲህ አንድ ሙዚቃ እንጋብዛችኋለን። መልካም የትዳር ዘመን እንዲሆንላችሁ እመኛለሁ። ሎዛ አበራ እጅግ አመሰግናለሁ ለነበረን ጊዜ። እኔም በጣም አመሰግናለሁ።